በዚህ ሳምንት በኪያ ሾው መጋቢ ቴዲ አያሌው ግን እንዲዋና ሆኖ በኮሌጅ ማይሰጥም በዩኒቨርሲቲም ትምርቱ አይሰጥም የምናገኘው ከእግዚአብሔር ቃል ብቻ ነው። አዎ ስለዚህ እምነታችንን ማንሳት የሚባል ነገር ጋር ብንመጣ ደስ ይለኛል። ዋው ሰው አንድ ሰው ታዲያ እምነቱን እንዴት ያሰራው ያንቀሳቅሰው በጣም ወይም ያንን ለማድረግ ምን ማድረግ አለበት የሚል ተሳብ ስለ ቆንጆ በጣም ጥሩ ጥያቄ አንድ ሰንተር አይጨምርም የሚችል የለም ነገር ግን አምኖ ግን ይችላል አይቺን በኋላ ወደም ታጫውተኛል። የጎስፕል ላይፍ ቤተክርስቲያን መስራችና ዋና መጋቢው ነው ፓስተር ቴዲ በዚህ ሳምንት ከአቢታ ደለጋር አስተናቂውን ቆይታ አድርጓል። እሁድ ማለዳ በአንድ ሰዓት እንዲሁም ሮብ ማለዳ በአንድ ሰዓት በኤልሻዳይ ቴሌቪዥን ኔትወርክ ብቻ ይከታተሉ። ኪያ ሾው